መልካም እንግዲህ እንደምታውቀው ይሄ ግጭት ከጀመረ 2 አመት ሆኖታል ባለፉት 2 አመታት በጣም በርካታ ጉዳት በሀገራችን ላይ ደርሷል በሁሉም አካባቢዎች መላ ሀገሪቱ በፖለቲካ አቅማው በነበራት በጀመረችው መንገድ የተደረሰው አደናቀፍ ባለም አቀፍ ደረጃ በአካባቢው ያለው ጂኦፖለቲካ ሁኔታ ላይ ተይዞ ጫና ለማድረስ ለነበረ ፍላጎት የደረሰብን ተጋላጭነት ሁሉም በላይ ግን ዜጎቻችን በትግራይም በአማራም በአፋርም በግጭቱ ሳቢያ ደግሞ ሄዶ በሁሉም አካባቢ ላይ በዘመቱ ማህበረሰብ የደረሰው ጠባሳ በጣም ትልቅ ነበር የነበረው። ዋናው እንግዲህ መነሻው በመንግስት በኩል ሲደረግ የነበረው አንዱ ህገ መንግስታዊ ስርዓት ማክበር ነው። ኢትዮጵያ መጽናው ህገ መንግስቷ ላይ ስትቆም ነው። እዚህ ላይ ታይዞ ለሁላችንም የሚሆን መደላደል በጋራ ስምምነታችን እንደፈጠረ ህገ መንግስት ደግሞ ይዘን በህግና በስርዓት የመከበር ጉዳይ ማረጋገጥ ነበር። ዋናው እሱ ነው። ሉዓላዊነትን የማስከበር ጉዳይ ነበር። አሁን በዚህ ስምምነት እነዚህ መሰረታዊ ጉዳዮች ተሟልተዋል። አንድ መከላከያ እንደምንኖር ተማምነናል። በህገ መንግስታዊ ስርዓቱ መረጋገጥ እንዳለበት ተማምነናል። ለዚህ ተባብሮ መስራት እንደሚያስፈልግ አገሪቱን ሊጎዳ ከሚችሉ ፍላጎት ካላቸው የውጭ ኃይሎች ጋር መተባበርን የሚያስቀር ከህገ መንግስቱ ውጭ ደግሞ ሄዶ አንዳንድ ከምርጫን ጨምሮ ሌሎች እንቅስቃሴዎች እንዲቆሙ በዚህ መሰረት በትግራይም ልክ እንደ ሌላው አካባቢ ላይ ህገ መንግስቱን ታሳቢ በተካሄደ ምርጫ የትግራይን የሚመስለውን አካል መርጠው የመታደር እድል እንዲኖረው ይሄ ደግሞ እስኪሆን ድረስ የሽግግር ጊዜ እንዲኖር በሂደት ውስጥ ከግጭቱ ከጀመረ ጊዜ ጀምሮ የተፈጠሩ ክስተቶች፣ አላስፈላጊ ጉዳቶች፣ ከህግ ውጭ የተፈጸሙ ደግሞ በዜጎች ላይ የደረሱ ጥፋቶች ደግሞ ካሉ እነዚህን ተጠያቂነትን ታሳቢ ያደረገ ግን ደግሞ ዋናው መሰረቱ ማህበረሰቡ ወደ ነበረበት ትስስር እሴት እንዲመለስ የሚያስችል የሽግግር ጊዜ የፍትህ ስርዓት እና ህግ ማውጣትና ማስፈል በዚህም ሰው ጸጸት እንዲሰማው እስካሁን በደረሰው ጉዳት የሞተው ሞቷል፣ አካሉ ተጎዳው ጉዳቱ እንዳይዘ ይኖራል፣ ቤተሰቡ የፈረሰበት ከነ ጉዳቱ ይኖራል። ግን ደግሞ በህይወት ያለው አገር ደግሞ ስላለች አሁንም ተያይዘን መቀጠል ብቻ እንደሆነ መፍትሄው ግምት ውስጥ ያስገባ ማህበራዊ ህክምና ትስስር እንደገና የማጎልበት ሂደት ደግሞ አንዱ መሰረት ሆኖ እንዲቀጥል ተስማምተናል። ይሄ ከሆነ አሁን የወደመው መልሶ መጠገን፣ ያጠፋናቸው ጉዳዮቹ መልሶ ማየት፣ አገራችንን እርስ በርሳችን በመጠላታችን ምክንያት የነበረውን ቀዳዳ በመጠቀም ይበልጥ ለማዳከም የሚሞክሩ አካላትም ካለ እሱን መልሰን ዘግተን በእግራችን የመቆም ጉዳቱ የሁላችንም ስለነበረ ጥቅምኑ በጋራ በመቆም ስለሆነ እናስተካክለው። የጠፋውን ጥፋት ብቻ እያየን ከማጉላት ሳይሆን ወደፊት የሚኖረውን አንድነታችንን ታሳቢ ያደረጉ የመልሶ ግንባታና የትስስር ሂደቱን ማጎልበት ያስፈልጋል የሚል ነው እሴቱ በሰላም ሂደት ውስጥ ያለው። የዛሬውን መድረክ ላይ ከዚሁ ጋር የተያያዙ ሁሉም እየራሱን በዲፕሎማሲው መልክ የደረሰብንን ጉዳት መልሶ የሚያክም ጉዳት በደረሰባቸው ደግሞ አካባቢዎች አጠቃላይ የልማት ስራውን ማህበራዊ ይሁን የጊዜ እርዳታ ይሁን መሰረተ ልማቶችን ይሁን መልሰን ቶሎ የመገንባት ለዚህ ደግሞ እንዲሆን ሁሉም ክልሎች ጉዳት ደርሶባቸዋል፣ ሁሉም ክልሎች በዚህ ግጭት ተጎጂ ናቸው። ግን ደግሞ እንደየአቅማችን ሁላችንም መተጋገዝ ስላለብን የባሰ ጉዳት የደረሰውን ደግሞ አካባቢ መልሰን በእግሩ እንዲቆም ለማድረግ የሚያስችል ትብብር የማድረግ አስፈላጊነትን ለዚህ ደግሞ እንዲሆን መሰረተ ልማቱን የሚያሳልጥ ዲፕሎማሲ ስራውን የሚሰራ ኢኮኖሚው ላይ በተለያዩ ጫናዎች ግጭቱን ሰበብ አድርገው ኢትዮጵያ እንደ መብት ጸባል ከሆነችባቸው ተቋማትም ጭምር የምታገኛቸውን ጥቅሞች ያስቀሩበትን ሁኔታ ይህን መልሰን ቦታ የማስተካከል ስለዚህ የባከነውን አካክሰን ወደፊት በፍጥነት የሚሄድን ጉዳይ ታሳቢ ያደረገ ነው የሚሆነው። ግንኙነታችንም ንግግራችንም የሚዲያ ብዙሃን መገናኛ ስራችንም ቁርሾዎችን ማባባስና ማቀጣጠል እና ለቀጣይ ቁርሾ የሚሆን እርሾ መፍጠር ሳይሆን የተፈጠረው ጉዳይ ትምህርት ይወሰድበታል፣ የተፈጠረው ጉዳይ በማህበራዊ ፍትህና በተጠያቂነት መሰረት ይመለሳል። ግን ደግሞ ወደፊት ትስስሩን የሚያጎላ አብሮነቱን የሚያጎላ ከዚህ ትምህርት ወስደን እንዳንመለስ በሚያስችል መንገድ የሚሆን ንግግር መሆን መቻል አለበት የሚለው ያሸነፈ የተሸነፈ የሚባል የለም። የተጎዳችው ኢትዮጵያችን ነበረች፣ የተጎዳነው ሁላችንም ነበረን። በሁላችንም ጥቅም የጋራ ኢትዮጵያችን ከፍ የማድረግ ሀሳብ ያለው ነው። ሁሉም ይሄን ማድረግ አለበት። በዚህ ሂደት ውስጥ ለማደናቀፍ የሚሞክር ሰው እዚህ ምዛም ይኖራል፣ በቲፒኤልኤፍ በኩልም ይኖራል፣ በመንግስት ውስጥም ያለ ሰው ሊኖር ይችላል፣ ሶስተኛ ወገንም ሊኖር ይችላል፣ አውቆም ሊያደርገው የሚችል ይችላል፣ ሳይገባውም ነገሩ ሊኖር ይችላል። በተፈጥሮ ጉዳይ ልህ ይዞት ቁርሾ ሆኖ ስሜቱን ማድረቅ ያቃተውም ሰው ሊኖር ይችላል። ከዚህ አልፈን ግን
እስካሁን ከደረሰው ይልቅ የምንሰራው ስራ የሚበልጥ ስለሚሆን ትኩረታችንን ትምርት ቀስመን ወደፊት መሄድ ማረግ አለብን የሚል ነው የዛሬው መድረክ ሁሉም ማህበረሰብም ለዚህ ነው መተጋገዝ ያለበት የሚል ሐሳብ ነው ያለው አመሰግናለሁ